ጌታ ኢየሱስ ምን አለ ስለምትበሉትና ስለምትጠጡት አትጨነቁ ይሄ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል ሳይዘሩና ሳይያጽዱ በጎተራም ሳይከማቹ ይበላሉ ይጠጣሉ እናንተም ስለምትለብሱት ስለምትጠጡት ስለምትበሉት አትጨነቁ አላችሁ አስቀድማችሁ ግን የእግዚአብሔርን ጽድቅና መንግስት ፈልጉ ሌላው ምን ይላችኋል ጨመርላችኋል ግን ከእግዚአብሔር ጋር ነን ይያልን ነገር ሁሉ የሞላ በሚመስለን ጊዜ አካላችን ጤናማ ሲሆን ኪሳችን ሲሞላ ዙሪያችን በሰው سنكبب انتو انتو سنبال سمنا زنا سيفسلن اغزابيهر لنزنكب انشلالن راي مصاف لاي سرحان اوك عدلو هيلنا بتام ترو ترو نگرو چين سلسمي ستل عال دكم كم تقونا برتونا ايمانو تهن تابق حال تتعوم عالا تتعلي عالا تسبك عالا تزمر عالا نگر جن يمنك فبه نگر عالي يمجمري عفكرهن تتحال انا كودي تندو دك اوك Hallelujah. Amen. كبر لسمو يهون. Amen. Hallelujah. Amen. سمو يبارك. Amen. Hallelujah. Amen. كمل كامنة تزارين تقبالل. Amen. Hallelujah. جو تشاتشن نانسانا. لباتشن منفساتشن. سونا تاتشن لسون كفتالل. Amen. Hallelujah. ፈቃዳችን ለሱን ሰጠዋለ አሜን እጆቼን ከልቤ ጋር ወደ አንተ አነሳለሁ አምላኬ እግዚአብሔር ሆይ ልቤን ለአንተ ከፍታለሁ በሉት ሃሌሉያ መንፈስ ቅዱስ እናመሰግናለን በመካከላችን ኃይልና ክብር ግርማ ስላለ ስምህ ይባረክ ዛሬ ጌታ ሆይ የታመሙ ይፈወሱ አሜን የታሰሩ ነጻ ይውጡ አሜን በጨለማ ላሉ ብርሃን ይሁን አሜን መልካምነት በኢየሱስ ስም ይገለጥላቸው አሜን የተማረከባቸው ነገር ምርኮ ይሁን አሜን የታሰረባቸው ነገር ይፈታ አሜን አንተ በሕይወታቸው ጣልቃ ግባ አሜን እናመሰግናለን አሜን እናከብራለን አሜን በጌታ በኢየሱስ ክርስቶስ ስም Hallelujah. ክብር ለስሙ ይሁን ከመቀመጣችሁ በፊት ሁለት ሶስት ሰውን ሰላም በሉት እንኳን ወደ ክብሩ አደባባይ ዛሬ በሰላም መጣ ተባባሉ ዛሬ ከእግዚአብሔር ክብርና ኃይል ጋር ትገናኛለ የእግዚአብሔር ካብ ወደ ህይወትህ ይመጣል Hallelujah. አሜን ተቀመጡ ጌታ ይባርካችሁ ዛሬ በእግዚአብሔር መገኘት ፊት የሆን ነው ከክብሩና ከኃይሉ ጋር ለመገናኘት ነው እግዚአብሔር ከተናገረን አንድም ቃል አይቀርም ጌታ ስሙ ይባረክ ሃሌሉያ በእግዚአብሔር ቃል ስንመለከት እግዚአብሔር ለትውልድ ቃልን ይናገርና አንዳንዱ ትውልድ ያ ቃል በዘመኑ እንዲፈጸም ያደርጋል በራሱ ዘመን ያስቸኩለዋል ያስፈጥነዋል አንዳንዱ ግን ለሱ ተነግሮ እሱ ሳይወርሰው ያው እግዚአብሔር አንዴ ካፉ ይወጣውን ቃል ወደ ራሱ መልሶ ስለማይወስደው ሌላ ያመነ ትውልድ ይወስደዋል እግዚአብሔር ስሙ ይባረክ እናንተ ከሆናችሁ እንግዲህ ዛሬ አሜን ብትሉ መልካም ነው ብያስባለሁ ለምሳሌ የሙሴን ትውልድ መውሰድ ትችላላችሁ እግዚአብሔር በ40 ቀን ውስጥ ወደ ተስፋይቱ ምድር ማርና ወተት ወደምታፈሰው ምድር እንደሚገቡ ነገራቸው ነገር ግን ዳተኞች ነበሩ ይላል መጽሐፍ ቅዱስ ሲናገር ዳተኞች ነበሩ የተስፋውን ቃል ለመውረስ ዳተኞች ነበሩ በዕብራውያን መጽሐፍ ላይ የተስፋውን ቃል ለመውረስ ዳተኞች አትሁኑ ይላል ዳተኛ ማለት የሚጎተት ማለት ነው የማይፈጥን ማለት ነው በኋላ ያ ዳተኛ ትውልድ ሳይወርሰው 40 አመት ስለዘገየ እድሜው አለቀ ማለት ነው ተስፋ ያደረገ ግን እድሜ አለቀ እድሜ ስፍር ነው አይደለም መቼም ለዘላለም አትኖርም እና ሌላ ትውልድ ምድረበዳ የተወለደው ትውልድ ወረሰው ለምን ብትሉ የተስፋውን ቃል ለመውረስ ዳተኛ ስለነበረ ነው ስለዚህ አንዳንድ ጊዜ እግዚአብሔር ቢናገረንም ዳተኞች ከሆነን ግን
እግዚአብሔር የተናገረው ነገር ከመሆን አይቀርም በእኛ ዘመን ለኛ ላይሆን ይችላል ለዛ ነው በጾም እና በጸሎት ወይም ደግሞ የተስፋውን ቃል ማስቸኮል ያለብን መጽሐፍ ቅዱስ እንደዛ ይላል ያስቸኮላችሁ ይላል ለምሳሌ ጌታ ኢየሱስ ክርስቶስን ምጽአት እንኳን ማዘግየትም ማስቸኮልም እንደሚቻል ጴጥሮስ ይናገራል መምጣቱን የተስፋውን ቃል መፈጸምን የሚያስቸኩል ትውልድ ልንሆን ይገባናል ሳና የምናልፍ ሳይሆን አይተን የምናልፍ ደመና ያያየን ሁሉ ግዜ ሳይዘንብብን ማለፍ የለብንም እንዲዘንብ ማድረግ አለብን ጌታ ስሙ የተባረከ ይሁን ስለዚህ የሚያንኳኳ ትውልድ ይከፈትለታል አሜን የሚጠይቅ ይሰጣዋል አሜን የሚፈልግ ያገኛል አሜን ካላንኳኳንስ አይከፈትም ካልጠየቅንስ አናገኝም ካልፈለግን አናገኝም እኔ እንዳየሁት በመጽሐፍ ቅዱስ እንደተረዳሁት ከዛ ደግሞ በህይወታችንም እንዳረጋገጥ ነው ሳንጸልይ የምናገኘው አለ ካልጸለይን በቀር ማናገኘው አለ ጌታ ኢየሱስ ምን አለ ስለምትበሉትና ስለምትጠጡት አትጨነቁ ይህ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል እና የምድር አዋፋትን እንኳን ሳይዘሩም ሳይጭዱም እንደዚህ ደግሞ ብላችሁ አለስራ ብላችሁ ዳችሁ እንዳትቀመጡ እንደዛ ማለት አይደለም ሳይዘሩና ሳይጭዱ በጎተራም ሳይከማቹ ይበላሉ ይጠጣሉ እናንተም ስለምትለብሱት ስለምትጠጡት ስለምትበሉት አትጨነቁ አላችሁ አስቀድማችሁ ግን የእግዚአብሔርን ጽድቅና መንግስት ፈልጉ ሌላው ምን ይላችኋል ጨመርላችኋል ሰው ፈልጉ የተባለ ማይጨመር ማለት ነው አንኳኩ የተባለ አለ ዝም ብለን ብንተኛ ማናገኘው ያ የእግዚአብሔር መንግስት ነው የእግዚአብሔር መንግስት ሃያላን ይናጠቋታል ይላል የእግዚአብሔር መንግስት ብዙ ጊዜ የተሰጣት ምሳሌ ከበድ ያለ ነው በርሻ መካከል አንድ ሰው ወስዶ የሰወራትን እንቁ ትመስላለች ከዛ ያ አይነት እንቁ የተሰወረባት ርሻ እንደሆነች ያወቀ ሰው ያለውን ንብረት ሁሉ ሽጦ ያችን ርሻ ገዛት ያችን ርሻ ይገዛት ስለ ርሻው ሳይሆን በዛው ስለተደበቀው እንቁ ነው ስለዚህ እግዚአብሔር መንግስት በተመለከተ ተኙ አንቀላፉና ታገኛላችሁ ሚል የለም ግልጽ ነው ያልኩ ያለው ማለትም የኔና የናንተን የዘላለም ፍጻሜ የተመለከቱ ክቡር የሆኑ ነገሮች ተኝተን ያንቀላፋን ወይም እንደፈለግን እየኖርን የምናገኛቸው አይደሉም እንደዛ አይደሉም ፍጻሜያችን የተመለከቱ ነገሮች ሁሉ ማንኳኳት ይጠይቃሉ መፈለግን ይጠይቃሉ መጠየቅን ይጠይቃሉ ክብር ለጌታ ይሁን ስለዚህ ጾም ጸሎት በህይወታችን ምናውጀው ከፍጻሜያችን ጋር ለመገናኘት ነው እግዚአብሔር ካያዘልን የከበረ ሀብት ጋር ለመገናኘት ነው አንድ ሰው ምንም ጾም ጸሎት ሳይዝ ቢሊየነር መሆን ይችላል የግድ ቢሊየነር ለመሆን ሀብታም የገንዘብ ሀብታም ጥሩ መኪና ለመንዳት ጥሩ ቤት ውስጥ ለመኖር መጾምና መጸለይ ያለባችሁ አይመስለኝም ሰዎች ሳይጾሙና ሳይጸልዩ የዚህ ባለቤት ሆነዋል ብዙ ሰዎች ማለት ነው በየማለዳው ተነስተው የሆነ መንፈሳዊ ነገር ሳያደርጉ ብዙ ሰዎች ከኛ የተሻለ በነሱ ዓለም ባለጸጋ ሆነዋል ነገር ግን የእግዚአብሔርን የሰማዩን አምላክ ፊት ሳይፈልግ የሰማይን ክብር ማግኘት የሚችል ሰው የለም እግዚአብሔር ዓለም ሳይፈጠር አስቀድሞ ያዘጋጀልን መልካም ነገር ከኛ ጋር ሊገናኝ የሚችለው ስናንኳኳ ነው ይከፈትልናል ስንጠይቅ ነው ይሰጠናል ስንፈልግ ነው እናገኘዋለን ምንም እንኳን ለኛ የተቀመጠ ቢሆን መፈለግ አለብን ምንም እንኳን ለኛ የተያዘ ምናንኳኳውም ስለተያዘልን ነው አንድ ቤት ምታንኳኩት ውስጥ ሰው እንዳለ ካወቃችሁ ነው አንድ ነገር ምትፈልጉት እዛ አካባቢ የሆነ ነገር እንዳለ ካወቃችሁ ነው ሰው የምንጸልይበት ምክንያት ለኛ የተያዘልን ነገር ስላለ ነው የምናንኳኳበት ምክንያት ለኛ የተቀመጠ ነገር ስላለ ነው ተስፋ ስላለን ነው የተገባልን ተስፋ ስላለን እግዚአብሔር ይመስገን
باللفو سلس أم أورتنال أم إخزابيرن لماغنيت بتشاو لماغنيت يمنا وجو يفكاد مدربة دانو بلنال تاستاو سالة شوارلة بوسي مس أفلا إخزابير أباب بلا تالو ودا مدربة داوس دا تالو بزيال لبوان ناقرا تالو هلال أني ياسف كنا برهنك ألساسف بزو سوتش سربيت هناو جيتان تك أبلوال هوسبيتال هناو جيتان تك أبلوال سالون أتشو هناو أمبيالو سوتش سلطان ونبرات شو لاي تك أمت أمبيالو سوتش مدربة دالاي هناو جن إخزابي هيرن فلقو تال بماو قطن كوان هنيتا سلتي سالالو أملاك يلم سلو ينبرو سوتش يتسالو أوك ألو أنت كزيه أوت أنيالو سربيت بتأم كبارنا ميجر ما شو يسون مورال سبرنا ما درجو لمن سامن تايهونم هوسبيتال من دزاونم إن بزا بنزا مدربة داو تشست كسرة مفنعك لنا بيت مك أمت يطلع يوم مدربة داو تش بسوب بميمات وبتجزي سويش أملاكني أستاو سالو سيبلو على أستاو سوتن سيتاتو على أستاو سوتن سيشومو على أستاو سوتن سيدلاتشو كنزب سينوراتشو على أستاو سوتن أملاكات شنك زابير دمو بتأم شرس له هنا نا عندي هينت وسب سبنت يالله أملاك سلال هنا يالله شو على سبعة شنيم منا زاري زور بالوائلم سلامي ودن هول جزي ماشم لجو غور مصوبتي ود أسو كذا لجو دمو جس كل بلو قدان على ود كبيع جنيو يعني يالله إذا هيدها لنا هون الفلجهم ميلو يلم أملاكات شندمو كزي يبلت يبلت أجيج يبلت أملك ما أملاكنه بس هو تقول لك أتعيش سالك هيو أجنو خيلم يلكون شرنا تونيا سايال مرا تونيا سايال بقولنا تونيا سايال شوال بس زم درا بداوست كجزابير قايم ميجنا يسوي شالو قل كجزابير قارن يالن نقدر هلو يمولا بمي مثلاً كذي أكلات شنت أنا ماسي هون كيسات شن سيمولا زوري أشن بس هو سن كباب أنتو أنتو سن بال سمنا زنا سيفسلن عند نجزي اغزابيهر لنزنا غاون شلالن مالت عالزنا غانوم جنن دورو لباتشن عين سفاسفم سمون سنترا ان دورو ام بامبا ايلنم ان دورو اي هونم بزو دفرت يمساتون بزرياتشن يكببون علو سجاتي اللبنم جنزبالن سجاتي اللبنم سوالن بدك قبلن وده فلقنو بوتا بفلقنو ساعات يفلقنو النجر ما درك بمنش لبتوني توصل علن عهون إخزابير إخزابير مالت عاس فلقن إخزابير علة أملاكينو عوق علو سلزي عوق علو بقى إخزابير جن وجنو شيء يقلل تنيا قلل تنيا يدلم بتأم من نجرات شو نجر بقلل تنيا يدلم مالت بتنورو باتنورو قد يمايلو عينة عملاك عيد اللهم بفك أرسلو الددن قد يلش عينة عيد اللهم يتوددو سووش هين دقاق موالو عملاكات شنن دزان اندي قابان سلم مفلقنو يتوددو سووش بدق بلاتش ستيدو منم ما يسمى شو عيد اللهم لمسالي يهونو يهونو سوچ متو كنان تغار سيهورو قويتو تنستو بيهدو منم ما يسمى چون كنان تغار منم ما ينت يتأبك اغنيو نت كليلا چو بتا لأي جنس اوتاوي يهونا فكروست كغبا چو جن سيزاگا يسمى چوال سيهد يسمى چوال سيمتا يسمى چوال مكا كلنيا مهونات چلوم مكا كلنيا مهونات چلوم سميتا چو يمين نكاسو مهونات چلوم لمسال يمتو الدود سو سايمت أسايدا وللاچو بيادر بيول it's okay بلاچو لترسوت للزنقو تاتشلوم تكيت قوي تاتشو تبساج علاچو لمن دنو ما يدا ولو تكيت قوي تاتشو لمن دنو دمسونيات أفاو مچ أنك تجمر علاچو هيو تاتشو بزاسو هيو توست involve وادر قوال اكزابير من دزانو وغنو چه ان دزانو لزانو ونيك أناتيني عملاك نين يالو بالله فوتنا قاعدنا، إخزياب هيرك أناتني أملاكنو، لمدنا يميك أنان، يميك أناو بفكر سلوا الددنو، إخزياب هيرز بهي يقبوا أي مسلينم، أي مسلينم،
أي مسلين بق من دونه يجزاير حزب ميجاباو بيج مسبو كانوا رواشين أو كن دزام ملهو إنجي كنچ يلا ورواشون جن كادر أرجعشين سايو يجزاير يودني على مالت بق يجزاير إن دتافاي فلقيم من دونه بق أزمبلو روح روحنا شرام لكسلونه بشرنت بق أكفون ديدر سبيني أي فلقيم لك أنت إني إنسان بيهون سيدب دب سناي نزنا لنا نان دزاينت هزنيت علو يجزاير عينت نو يمي سمان لزانو أقباب يقولون ملاش من ملسو إكزابير يهونا يرارال روروها ملاكنو لنه ميرارال لاببم لكبدا ميرارال لنسسام ميرارال روروها نو بلن إزاقا ياك أمن يمسلن يالنجي إكزابير كانيقا فكري زوت حال يالن أي مسلن يم إنيا بإكزابير بهايمانوت بكل مفوس بايمانوت بكل منور بايمانوت بكل تداري سلام مهون بايمانوت بكل إننت ماغنيت بايمانوت بكل رفت ماغنيت بايمانوت بكل غنزب ماغنيت بايمانوت بكل كغان مسات مدان بايمانوت بكل مالت بإكزابير بكل يهونا نگر إكزابير بإكزابير بكل يهونا لاني ترو ترو يهونا نگر ماغنيت نونجي راسون إكزابير ماغنيت يمي بال نگر يللن يمسلال بزو چاتشن سلازي يا أمنات أчин يا هيمانوت أчин ترف من دونه فاينالي تأنيت يا هيمانوت أчин ترف فاينالي من دونه بالات أجنات يا هيمانوت أчин ترف مش أرشا من دونه سلام مغنيت يا هيمانوت أчин ترف مش أرشا من دونه يتدلاد دلهي هو تمنور يا هيمانوت أчин مش أرشا ترفو من دونه بعد أتمكنيات قان مسات على مقبات إيه هو ستة سبوت إخزابيري اللبتم إخزابيري اللبتم ጌታ ኢየሱስ ግን ከሰማይ ሰማያት ከዛ ከመውቀው ከደመቀው ግርማው የወረደው አንድ የጠፋን ሰው ፈልጎ ለማግኘት ነው። ሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የሰው ልጅ የጠፋው ሊፈልግና ሊያገኝ መጥቷል አለ። እኔ ሊያገኝ ነው የመጣው የኔ የሆነ ነገር ሊያገኝ አይደለም የመጣው በኔ በኩል የሆነ ነገር ለማግኘትም አይደለም የመጣው እኔን ራሴን ለማግኘት ነው የመጣው እኔ ያለኝን ፈልጎ አይደለም የመጣው በኔ በኩል የሆነ ነገር ፈልጎ አይደለም የመጣው እኔን ስለወደደኝ እኔን ፈልጎ ነው የመጣው ስለዚህ ነፍሱን ለኔ በዛ አድርጎ አሳልፎ ሰጠ ለኔ ለራሴ እኛ ግን ምላሻችን ምንድነው በሱ በኩል ብዙዎቻችን እንዲያውም እሱን አንፈልገውም በሱ በኩል አድርገን የኛን ነው ምንፈልገው እንዲህ የወደደንን እሱን አይደለም ምንፈልገው እንዲህ በዘላለም ፍቅር የወደደንን እንደዚህ በዘላለም ክብር የወደደንን እንዴ በአምላክ በሰማይና በምድር ፈጣሪ መወደድ እኮ የሚገርም ነገር ነው በሰማይና በምድር ፈጣሪ ተወደን እኛ ግን በሱ በኩል የምንፈልገው ነገር ነው በጸሎት የምንፈልገው በጾም የምንፈልገው የልጄ ጉዳይ የቤቴ ጉዳይ የትዳሬ ጉዳይ የሆነ ነገሬ ጉዳይ ነው በጣም ከተጋው መተጋው እሱ ነው ግን ምነግራችሁ ነገር እግዚአብሔር ግን ከኛ ጋር ፍቅር ይዞታል አሜን ጎናችሁ ያለውን ሰው ምን ያህል እንደሚወድህ ታውቃለህ ወይ ባሉት ያ ፍቅሩ ነው ያለውንም ራሱንም የኛ እንዲሆን ያደረገው እሱን ካገኘን ደግሞ ሁሉ የኛ ነው ራይ መጽሐፍ ላይ ምራፍ 2 ላይ ስራህን አውቃለሁ ይልና በጣም ጥሩ ጥሩ ነገሮችን ስለስሜ ስትል አልደከምክም ትጉነ ብርቱነ እኔን የሚቃወሙትን ተቃወማለህ ሃይማኖትህን ጠብቀሃል ያው ትጾማለህ ትጸልያለህ ትሰብካለህ ትዘምራለህ የተለያየ ነገር ታረጋለህ ስራህን በደንብ አድርጌ አቃለሁ ነገር ግን የምነቅፍብህ ነገር አለኝ የመጀመሪያ ፍቅርህን ትተሃል እና ከወዴት እንደወደክ እወቅ አስብ የመጀመሪያ ፍቅር የሚለውን የተናገርኩ ነበር first love ማለት ነው የመጀመሪያ ፍቅር ማለት ያው በእስራኤል ደንብ ሴት ድንግል መሆን አለባት ለዘላለም አብሯት ለሚኖረው ብቻ ነው ራሷን የምትሰጠው ስለዚህ her lover የሷፍ የመጀመሪያ ፍቅረኛው እሱ ነው ለዘላለም ማለት ነው እና ያ ድንግልና በእግዚአብሔር የተፈጠረበት ምክንያት ለመጀመሪያ ፍቅር ብቻኛ እንደሆነ ለማሳወቅ ነው እግዚአብሔር ያን ነው የተናገረው ለኔ ብቻ የሆነውን ፍቅር አጥቻለሁ ካንተ you have the activities
you have the religious duties. You are doing something. But ayon ana gari yarakno. Church tiedalle, tisali alle, tizamralle, tisabkalle. Ayon ana gari thader galle. I know. Yana akallo, sirahan akallo. Nagar gin ane sirahan sayon anten nom fadligo. Anten nom fadligo. Yana yeme jammer ya fikrahan gin lahal. So lazi kawdi etindo dekhok. Namak razin osid ballo. مكرزن وصد بحالو بطعم ميقر منو بزو نگر ياد رغي اللان سو اغزيابير منالو جيتا يسوس مكرزن وصد بحالو يسرى يالان سو مالتنو يدكما يالان سو پاستر ياد رغي پروفيسا ياد رغي يزمر يالان سو مكرزن وصد بحالو اغزيابير لوان اللنم لم يدرقل لنم هلو نگر مكنياتو فكرونو انيان موددونو انتا الوددكو مالت ويمن دزاينت فرست لاب يلهم مالت للا سرا هلو تاك اباينتي اللوم اكزيابير يان فرست لاب يفلقوال لسو بچاي هونه مالتنا عند مثالي تناغر يالو سن بناغر وسلمي تاكم لناغر اهي يأفسون بيتا كريستيان درغيت مالتنا اهون ياللنو سووش درغيت چرچ بطعام ببزو عالموست سو تاكل كلو ياللو اكزابيرون ودو عيد اللم برازر اوكي مجمرا اكو لكنو مجمرا سو مچم لفوس بيمت اچگر يلبتم كاللبت انا مكرا ليارف بيمت اچگر يلبتم جن ما تعرش علي جن at least كفوسه بوالا بيانس إخزابهير كتجلت قلت بوالا جن لفكره الجن مسألة لبت ما جمر أوكي أكم لكنه تسوي يمت أبزانة جر إخزابيرم نزاير درجال جن بيتروس ما تعرش هيت أيك أنت استوى صار له شو تودني الله هنا تودني الله هنا كذا إنجليوس أبك تنك باكم متودين كونه أنت متادر جونا جرهلو أنا إنك موددت ما منشأت على لبته مالتنا إزي جود من لو إخزابيرن سلو ددن مهنا على لبته مالتنا يمن سات أو إخزابيرن سلو ددن مهنا على لبته مالتنا عون جن إخزابيرن سلو متودوس كي متودوس ستو بنل ميسات إيلم جن متود أفتاجني على شو الناس ستو بنل عبستو يسات علو إن داهم بزو بسات أشو كتر بزو يسات أشو الكالن دمو بزون يسات علو سلو زي دكتورين أشنم ين أنت لبنو ميكتلو እግዚአብሔርን የምትወዱ ስጡ ሲባል ምንም መባ መሰብሰብ ያቀባዶ ነው የሚሆነው ግን የመዝራትና የማጨድ ህግ ካስተማረንና አሁን ስጡ ካልን ግን ይትረፈረፋል ይሞላል እነው የት እንደወደቀን ታቃላችሁ በተለይ ምናምን ሰዎች ጌታን በጣም አላከሰር ነው نفسون لذا سككل لمولابت موت اسالفو يسطاو باونت لذيناو لناغراونا زاري باونت سو لبون مسطت عالبت راسهن مسطت عالب بقى راسهن اغزابير ميفلغو راسهن نو انتن نو اغزابير ميفلغو هيمانوتن ايفلغم انتن نو اغزابير ميفلغو ببالنا ميست سناغر دس يلنيا لمن زي يراساتشن قد داي سلوانا بتالي يغباتشو بزادي ميوست إدار راساتشو سووش بزوك زي پاستاروش سلوانن سنناماكر ياو بالنا ميستي چكا چكالو ايو الدنيا ما تو الدنيا منو فاينالي مالتنو مكنياتو دمو هين عرقال هين عرقمنو لمن سالي بالنا ميست بييت بنان تسالوت لاي نگر قواتشو بالنا ميست ميستي يوا كعبات بوهلا ترو رات الزجاج تالت بيجينا تو عينت مجب بيجينا تو عينت ميت أتانا جر بيجينا تو عينت بيتون دمود صدت تدر قالت أبو باسك أمت قالت يان هولو أدر قا بلنجدي يمياس فلجين هولو أدر قالو دنا أدر بلا بتيد دسيلال نجارو يسكي دنا أدر بلا وده هو نسوم على تينا لبوان وده ست أشوسو
ጊዜዋና ጉልበቷን እዚህ ጋር ሰጣለች ልቧን ደግሞ ለሆነ ሰው ሰጣለች ስድብ ነው ይሄ እና ብዙዎቻችን ሳናቀው እንደዛ ነን እግዚአብሔርን በኑሯችን እንሰድበዋለን የሆነ ነገር ይጎደለው ይመስልና በቃ ያረግንለት ያለ ከዛኛ ግን ለሌላ ነን እኛ ለሌላ ነን ልባችን የሌላ ነው ህይወታችን የሌላ ነው ፍቅራችን የሌላ ነው ምኞታችን የሌላ ነው የሆነ ቦታ ነው የሚውለው የሚያድረው ድርጊታችን ደግሞ ቸርች ውስጥ ነው እንዘምራለን ምን ይላል የእግዚአብሔር ቃል ሲናገር ነፍሱን ስለወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም ይላል ነፍሱን ለወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ገንዘብ የሚሰጥ ሰው አለ ቤቱን የሚሰጥ ሰው አለ መኪና ገዝቶ የሚሰጥ ሰው አለ ለሚወደው ሰው ማለት ነው ግን ነፍሱን ደግሞ የሚሰጥ ሰው አለ ነፍሱን ከሚሰጥ ሰው የበለጠ ፍቅር ያለው ማንም የለም ነፍሱን ከሚሰጥ ሰው ምክንያቱም ነፍሱን አሳልፎ ለመስጠት ፈቃደኛ የሆነ ሰው ምን ይከለክላታል እስኪ ንገሩኝ ቤት ውስጥ ካለ ነገር መኪናውን ይከለክላል ቤቱን ይከለክላል ወይስ እንደው ውልና ማስረጃ ፍርድ ቤት መሄድ ይመስላችኋል የኔ ሁሉ ያንቺ ነው የኔ ሁሉ ያንቺ ነው የኔ ቤት ያንቺ ቤት ነው ምክንያቱም ነፍሴን እስከመስጠት ወድጄሻለሁ ለዚህ ነው መጽሐፍ ቅዱስ ሁሉ የኛ ነው የሚለው ሁሉ የኛ ነው ግን ይሄ ድሆች ነን ገና ባለ ጸጋ ለመሆን ነው ገና ምንፈልገው እግዚአብሔር በቃሉ ከዚህ አስተሳሰብ ሊያወጣን ይፈልጋል አሜን ከዚህ የባርነት አስተሳሰብ አሜን የስግብግብ አስተሳሰብ ይሄ ሁሉ ያንተ ነው ተብሎ ገብቶኮ መስረቅ እንደማለት እኮ ነው አመልም ይባላል አይደለ አሁን እኮ አመል አለቀቀንም ያ የባዶነት አመል የድህነት አመል በእግዚአብሔር ከብረን ይያለ የእግዚአብሔር ወዳጅ ሆነን ይያለ ነፍሱን አሳልፎ የሰጠን ከኛ የተሻለ ፍጡር የለውም እግዚአብሔር ካንተ ካንቺ የበለጠ ሌላ የለውም ያለውን ሁሉ ሊያወርስ ነው የፈጠረ ያለውን ሁሉ ላንተ ሊያወርስ ነው የፈጠረ በቃ ወራሹ ነህ አንተ አሜን ወራሹ ነህ አንተ በቃ ካንተ የበለጠ ካንተ የተወደደ ሌላ የለውም ካንቺ የበለጠ ካንቺ የተወደደ ያለውንና የሆነውን ነገር ሊሰጠው የሚችል ሌላ የለውም እስከመጨረሻ ድረስ የወደዳቸውን ወደዳቸው ይላል ዮሐንስ ወንጌል ምዕራፍ 13 ቁጥር 1 በምድር ላይ ያሉትን ወገኖቹን የወደዳቸውን እስከመጨረሻው ድረስ እስከመጨረሻ የነፍሱ ጠብታ ድረስ ምን አደረጋቸው አሁንስ ይበቃኛል ሳይል የመስቀል ስቃይ የተሰቃየ በቃኛል አለም እስከመጨረሻ ነፍሱን አሳልፎ እስከሰጠበት ሰዓት ድረስ ወዶናል በምን እንጠራጠረዋለን በምን እንጠራጠረዋለን እና ለምንድን ነው እሱን ማግኛ መንገድ ምናረጋው ለምን እሱን አናገኘውም ከፈለጋችሁኝ አለ ታገኙኛላችሁ አሜን ታገኛላችሁ አይደለም ያለው ታገኙኛላችሁ እግዚአብሔር የሚፈልገው እንድናገኘው ነው የሚፈልገው ጾም ጸሎታችን እሱን ለማግኘት ነው ወገኖቼ እሱን ለማግኘት ነው አምላካችን እንገናኘው አሜን እንገናኘው እሱ ከዛ ያዘጋጀልን በቃ ቦታ ያሳድረናል ያዘጋጀልን ነገር ይሰጠናል ምንም ዝቅ ልበል ብትሉ ዝቅ ማለት አትችሉም እሱን ተገናኝታችሁ እኮ አይቻለም ዳሉን ብትሉ አትችሉም ዳ መሆን አትችሉም እሱን ተገናኝታችሁ እሱ ወዳጅ ሆናችሁ እሱ ባለበት እየኖራችሁ እንዴት ሆኖ ሊሆን ይችላል እሱ ባለበት የሚኖር ሰው እንዴት እሱ ዳህ ሊሆን ይችላል ስለዚህ ፍለጋችን አቅጣጫውን እናስተካክለው የጸሎታችን አቅጣጫ እናስተካክለው አዎ የታመምን ፈውስን ብንጠይቅ ኃጢአት አይደለም ግን ዋና ፍላጎታችን እሱ ይሁን እሱ ታማችሁ መሞታችሁ አይቀርም አንድ ቀን ዛሬ ትፈወሳላችሁ አንድ ቀን ትሞታላችሁ አንድ ቀን ሁላችንም እንሞታለን ከዚህ ምድር ማለት ነው እዚህ ምድር ላይ የማይሞት ሰው የለም
አያታችሁ የሞተባችሁ ቅድመ አያታችሁ የሞተባችሁ ሰዎች አላችሁ አይደል? እዚህ ያላችሁ እናንተም አንድ ቀን ትሞታላችሁ። ተራችሁን ነው የምትጠብቁት፣ ጊዜ ነው የምትጠብቁት። ግን በዘላለም ፍቅር የወደደን አምላክ አለ። ወደዛ ነው ምን ሄደው ወደዛ ነው ምን ሄደው። ስለዚህ ማስተካከል አለብን ማለት ነው። በቃ አገኙት سنናገኘው ነው እኮ ይወላችሁ። ሙሴ በኮሬብ ተራራ ላይ እግዚአብሔርን አገኘው በቃ እግዚአብሔርን አገኘው። እሳቱ የነደደ ቁጥቋጦ ሳይቃጠል በዛው ውስጥ ሆኖ ጌታ ተገናኘው። ሲገናኘው በቃ ከፍጻሜው ጋር ተገናኘ። ከዛ በኋላ ሙሴ ስለመብላት ስለመጠጣት ተራ ነገር ማውራት አይችልም። እግዚአብሔር ሆይ እባክህ ምበላውን ስጠኝ እሚልበት ደረጃ ላይ አይደለም። ለምን? እግዚአብሔር ተገናኝቶታል። አንድ ጊዜ በእውነት የልቦና አይኖቻችን ከፍቶ እግዚአብሔር ይገናኛል። በቃ ምፈልገው አንተን ነው በሉት እግዚአብሔርን። እህታችን አስቴር መዘምረው መዝሙር አለ፣ እሱን ሁሉ የዘምሩት። ምፈልገው አንተን ነው፣ አንተን ራስህን። እስኪ በሉ አንተን ራስህን። ቸርች ምታስፈልገን እግዚአብሔርን ለመገናኘት ነው። ሌላ ነገር ለመገናኘት መርካቶ አለ፣ ዱባይ አለ፣ ብዙ ቦታዎች አሉ። ቸርች ግን እግዚአብሔር በመድር ላይ የመሰረታት በመድር የማናገኘውን እንድናገኝባት ነው። የኃጢያትን ይቅርታ እንድናገኝባት፣ ምህረትን እንድናገኝባት፣ መንፈስ ቅዱስን እንድናገኝባት፣ እግዚአብሔርን እንድናገኝባት ነው። ቸርች የተለየች ናት። ሱቅም አይደለችም፣ ሬስቶራንትም አይደለችም፣ የሆነ ኦርጋናይዜሽንም አይደለችም። እግዚአብሔርን የምንገናኝበት ስፍራ ነች ቤተክርስቲያን። ጌታ ኢየሱስ አንድ ጊዜ ምን ልታዩ ወጣችኋል ብሎ ጠየቃቸው። ህዝብ ተሰብስቦ ይያል። ቀጭን የተልባ እግር ልብስ የለበሱትን ለማየት ነው ወጣችሁት? ዚየሉም ነሷለ። ምን ልታዩ ወጣችኋል? ቸርች ምን ልናደርግ ነው የምንሄደው? ምን ልንገናኝ ነው ቤተክርስቲያን የምንሄደው? ቤተክርስቲያን እግዚአብሔርን እንድንገናኝበት በመድር ላይ የተመሰረተች የክርስቶስ አካል ነች። እግዚአብሔርን ማገኝበት ቦታ መሆን አለበት። የእግዚአብሔር ጥላ መሆን አለበት ቤተክርስቲያን። ከዛ ሐሩር ወተን በቃ ዓለም ምርር ሲለን ቢያንስ ቸርች ላይ መተን ጽድቅን ማግኘት አለብን። የሚፈስሁን መጠጣት አለብን። ተስፋን ማየት አለብን። ያምላካችን ተስፋ እዛ መጽ አለ፣ ሞት አለ፣ ክፋት አለ፣ ጊንጥ አለ፣ ባብ አለ። እዚህ ዓለም ውስጥ ወደ ቤተክርስቲያን ስንመጣም the same thing የከፋ ጊንጥ የከፋ ባብ የከፋ ነገር አይደለም ማግኘት ያለብን። ስንመጣ ቢያንስ ነፍሳችን ከአምላኳ ጋር መገናኘትና መርካት አለባት። ለዚህ ነው መጸለይ ያለብን። ብዙ ጊዜ ጸልየናል፣ እግዚአብሔር ሆይ ቤትህ እድር ቤት አይምሰል፣ የቀበሌ ስብሰባ አይምሰል፣ ክብርህ ይመለስ ብለን ጸልየናል። ይሄን ጸሎት መጸለይ የሚፈልግ ሰው አለ? መጸለይ ያለብን ዛሬ እግዚአብሔር ሆይ በሉ እስኪ፣ ቤትህ ቁብ ቤት አይምሰል በሉት። በሉ አድምጻችሁን አውጡና የት ሄዳችሁ እሺ እግዚአብሔርን ትገናኙታላችሁ? በዚህ ፈዛዛ ድምጽ ይወላችሁ መቅናት እኮ አለባችሁ። የት ነው እግዚአብሔርን ሄዳችሁ አሁን? ኦኬ ዓለም መረራችሁ ልበል፣ የሆነ አስመረራችሁ፣ የት ሄዳችሁ ጌታን ትገናኙታላችሁ? ኦኬ ሰው ሁሉ ጠማማ ሆነ፣ ቀና የሆነ ሰው ፈለጋችሁ፣ የት ነው ሄዳችሁ የምታገኙት? ቸርች ውስጥም ጠማማ ከሆነባችሁ፣ ሰባኪውም ጠማማ ከሆነ፣ ዘማሪውም ጠማማ ከሆነ፣ ሐዋርያውም ጠማማ ከሆነ፣ ነብዩም ጠማማ ከሆነ፣ ፖለቲከኛውም ጠማማ ከሆነ፣ ፓርላማው ጠማማ ከሆነ፣ እድር ቤቱ ጠማማ ከሆነስ፣ መንደሩ ጠማማ ከሆነ፣ ታዲያ እግዚአብሔርን የት ነው የምናገኘው? እግዚአብሔር እኮ ይወላችሁ ቤተክርስቲያንን እንደ ኤምባሲ እኮ ነው ያስቀመጣት። አሁን ያልኳችሁን ነገር ስናጣ መተን እንድንገናኝ ማለት ነው እዚህ ጋር። ስለዚህ ጸሎታችን እሱ ነው። ያ ደግሞ የሚሆነው እግዚአብሔር ሲገኝ ነው በመካከላችን። መቼ ነው የሚገኘው? ስንፈልገው። ገንዘብ ስንፈልግ አይደለም የሚገኘው። ራሱን ስትፈልጉኝ ታገኙኛላችሁ አለ። ገንዘብ ስትፈልጉ ገንዘብ ታገኛላችሁ። ያ ምንም ችግር የለውም እኮ ገንዘብ ዝሩ፣ ገንዘብ ታገኛላችሁ፣ ችግር የለም። እግዚአብሔር ገንዘብ ይሰጣችኋል ሲል አረ ያ የምታወራውን ተውና እንዴት ገንዘብ እንደሚሰጠን ንገረን እባክህ። እባክህ እሱ ነው የጠማን
እንዴ በቀላሉ ባክ ንገረን ቀላል ነው እንዴት ትላለኛ እኮ የጌታ ኢየሱስን ተከተሉትና እንዴ መናወርዶ መገባቸው ተብሎ ተጽፏል ሙሴ እኛ እንድናምንብ እባክ ምን በል አውርድልን ንብል ንብላ አሉትና እሱ ብዙ እየነገራቸው እኮ ነው የሚገርም ነገር እየነገራቸው ችግር የለም እሱን በኋላ እንደርስበታለን ዋናው ነገር እንጀራውን አውርደውና እሱን አሁን እንደዛ ነው የሆነበት ወገኖቼ ፍቅር ያዘውን ጌታ እንደዛ ነው የሆነበት እንደዛ ነው የሆነበት ከዛ እግዚአብሔር ይመልሰን በኢየሱስ ስም ይሄን ምናገረው ለዘላለም ህይወት ለታጩ ሰዎች ነው ይገባቸዋል እነዚህ ሰዎች ይገባቸዋል የዘላለም ህይወት እጮች ይገባቸዋል ይመለሳሉ ተሳስተው ከሆነ ይመለሳሉ ተሳስተው ከሆነ ይመለሳሉ ግን ደግሞ ማይገባቸዋሉ እኔ ስለነሱ ግድ የለኝም እውነት ለመናገር በዚህ ከተማ የሚድኑ ብዙዎች አሉና ስበክ አይደል ያለው እና አንዳንዴ እውነትን ስትናገሩ ሚገባቸዋሉ ደግሞ ሚደብራቸዋሉ ለዛ ያልታደሉ ቀይን የዚህ ዓለም የሆኑ ማለት ነው የጊዜው የሆኑ አሉ ስለዚህ ስናገር አሁን ከልቤ ነው የምናገረው በድፍረት ነው የምናገረው ምክንያቱም የዘላለም የሆኑ ስላሉ ማለት ነው አሜን ጌታ ስሙ የተባረከ ይሁን አሜን የዘላለም የሆኑ እጮች አሉ አሜን የተጨረበሩ የተሸወዱ መስሏቸው እንደሌላው ለመሆን ሲታገሉ አልሆነላቸው ያለ ግን በዘላለም ፍቅር ልባቸው የታሰረባቸው እነዛን ለመለየት ነው ጌታ ስሙ ይባረክ የእግዚአብሔር ቃል መንሽ ነው ይለያል ጌታ ስሙ ይባረክ ይለያል ይለያል ቃሉ ይለያል ጌታ ስሙ ይባረክ ጌታ ኢየሱስ እንጀራ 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 ሲሉት እኔ የዘላለም ህይወት እንጀራ ነኝ እኔን ብሉኝ እኔን ጠጡኝ ሲላቸው ተሰናከሉበት እና ብዙዎች ተመልሰው ሄዱ ከዛ ደቀ መዛሙርቱ ቀረቡና ሰምተው እንደተሰናከሉብህ አውቃለን አሉት ሰምተው እንደተሰናከሉብህ አውቃለህ የተናገርከው ነገር እንዴ ምንድነው ብዙ ሰው እንዲመጣ እየፈለክ እንዴ አይነት ቃል ለምንድነው የምትናገረው አይነት ነው እንደተሰናከሉብህ አውቃለን ብዙ ሰው እንዲመጣ እንፈልጋለን ግን ብዙ የዘላለም ህይወት የሚወርስ ሰው ነው የምንፈልገው ብዙ አጃቢ አይደለም የምንፈልገው ከዛ እንዴ እነሱ እንግዲህ ምንድነው የሆነ ያሉ ይመስላሉ አንዳንድ ሰው አይታቸዋል ቸርች መሳካት መከናውን ሲጀምር እኔም አለሁበት ማለት የሚጀምሩ ሰዎች አሉ እኔም ከናንተ ጋር ነኝ we are with you i'm with you የሚሉ ሰዎች አሉ ፈተና ምናም ሲበዛ ደግሞ እኛም አብረን እንሂድን የሚሉ ሰዎች አሉ እና ደቀ መዛሙርቱ ልክ እንደዛ አይነት ነው የሆኑት እንደተሰናከሉ ባይታል ሲል ከፊታቸው ከልባቸው የተነበበ ነገር አለ እናንተስ መሄድ ትፈልጋላችሁ you can go ማለት ነው መሄድ ትፈልጋላችሁ አንተ የህይወት ቃል አለ አንተ እንጀራ አለ አይደለም ያሉት አይ ነገ እንደምታበላን እናውቃለን አይደለም ያሉት አንተ የህይወት ቃል አለ ካንተ ከዚህ የህይወት ቃል ወዴት እንሄዳለን ካንተ ነው ያሉት ከእንጀራ አይደለም የሆነ ሰው ይሻገር በጌታ በኢየሱስ እንዲህ አይነት ሰው አያሰጋም በትናችሁት ብትሄዱ አያሰጋም ነገ ምን ይሆናል አትሉም በትንሽ በትልቁ አይሰናከልም እንዲህ አይነት ሰው ያኛው ግን በኋ ቀጠነ ይሰናከላል ከዛ ቸርች ይቀራል ወይኔ ምን ሆኖ ነው ይቀረው ስትሉ በማይረባ ነገር ነው የዘላለም ለዚህ ነው ቃሉ መንሽ ነው መንሽ ታቃለች የገበሬ ሲ እንትን ሲል ገለባውንና እህሉን የሚለይበት እንጨት ነው እንደዚህ ጣት ያለው እንዲህ ያነሳ ይለየዋል የእግዚአብሔር ቃልም ይለያል ወገኖቼ አሜን ለምን እንደው እንደዚህ አይነት ቃል ምን ሰብከው ይሄ የጣፈጣቸው ብቻ እንዲመጡ ነው ጌታ ስሙ ይባረክ ምን ያረጉልናል ሌሎቹ መተው እናንተስ መሄድ ትፈልጋላችሁ ወይ አንተ የህይወት ቃል አለ ላይፍ ጌታ ስሙ የተባረከ ይሁን አሜን እኔ የምነግራችሁ ቃል ህይወት ነው አለ
منفس نوال جيدا سمو يبارك كذا سيناغرو باندنيا يوحنس مراف عند لاي كتر سوست لاي إنيا يا ينون جو تشين يداسستون يك أمس نون إيهن يهوتن قال إنوراتشوالن هيوت تجلتة بأبزند نبرة هيوت يا هيوت تجلتة جيدا سمو يبارك إنيا هبرتاتشنا هون علو كاب غارنو علبك دي سمو يبارك إنيا هبرتاتشن كمان غارنو غوراتشن إنيا يمان غورانن يا أب غورانن إنيا سمايا ويانن إنيا هبرتاتشن يانو ما هبرتاتشن يانو أجراتشنم يانو إنيا هير يمن سب كلاتشو بزي بمن سب كلاتشو قال نانتم ينيا ما هبرتني عند تونونو كاب غار كليجو كيسوس كرسوس غار كبر لقيت أيهون لزينو هني هو قال يمن سب كاتشو علواتشو إنجي هون نجار على علواتشو إيه كفي علىنو إيه كفي علىنو higher life من لو تمرت على ترجمو يانو جيت هسمو يبارك إيه كفي علىنو كفي علىنو زاري هبرتو كاب قارن ديون مفلك سؤال أبي علىو مالت هبرت مالت كوينوني أي بالد من مالتناو تجاري مهون مالتناو تكافاي مهون مالتناو ما هبرتني مهون مالتناو أبي علىو نجار يانتا ميهون بتمان قدر مالتناو لجوي يسوس كرسوس علىو نجار يانتا ميهون بتمالتناو السب منور بت متنو رسوم ياشتون متاشت السب مدست بت متدست مالتناو ما هبرتني مالت السنو ويم أجار مالت السنو تكافاي مالت السنو السوسي كبر عبر متكبر سينكس عبر متنكس سمت عبر متمت عينت الصوم بكبر يمت على جيت هالسمو يبارك إنما ناتشو بكبر كسر جاي يمت وتكافى يهونت ناتشو النزي من أورد يالو ينبرو سايحون مكراون عبرو يتكافلو نكافيتاون عبرو يتكافلو كذا دستاون عبرو ليكافلو بدم منا عبرو تيمت علو عبرو دمو ينكسالو عبرو دمو لزلالم ينور علو النزي سقب قبو تشاي دلهم جن النزي አይደሉም እነዚህ ሆድ ሆድ የሚሉት አይደሉም እንጀራ እንጀራ የሚሉት አይደሉም ምድር ምድር የሚሉት አይደሉም ስለዚህ የምንጾመውና የምንጸልየው ከዚህ ለመላቀቅ ነው ወገኖች ምንድነው ምርኮ ተደርጎ የተወሰደብን አንዱ ይሄ ላይፍ ነው ተማርከናል ተማርከናል በተለያየ ያስተምሮ ማለት ነው تماركنا لباتشن تماركوال عمرواتشن تماركوال چرچوستنن اكزيابيروستقن ايدر لنم بغيتا با يسوس مملسيهون اسكي جاتشون عنسونا زاري تماركيا اللو لان تبروس بونا تماركا اللاتشو لسو اجد ست اللاتشو بغيتا با يسوس نتس اهونو بغيتا با يسوس منقراتشو اكزيابيرن وددو تسون متادل نو كو سول لمودد متطرات السول لمودد متطرات ياكل كبر يلم سو داويت اندزي قال ودونيالنا اداني قال يا اداني لمندنو لمندن يا اداني لمندنو بيزاي هوني نغارو اسكي لمندنو رارالينينا ايدلم يلو ودونيالنا ودونيالنا ዛሬ በእውነት ሁሌ ይሄን ሰሞኑን በጣም እየተናገርኩ ነው ይሄ ጾም ጸሎት ጊዜያችን እንግዶችን አውጥተን መጣላለብን በጌታ በኢየሱስ እንግደኛ እንግዳ የሆኑ ይሄ ያመነዘርንባቸውን ሁሉ ማራገፍ አለብን በገንዘባ መንዝረን ከሆነ በስልጣን ፍላጎት አመንዝረን ከሆነ ይሄ ፈርስት ላባችን ለሌላ ሰጠን ከሆነ ጉልበታችን የውስጡን ነገራችን የሰጠንለት ነገር ካለ ከአቋማችን ምንድነው እሱ ብትሉኝ ፓስተር ምንድነው ብትሉኝ አቋማችን ኮምፕሮማይዝ ምናደርግበት ነገር ማለት ነው የውድድነው ነገር እሱ ነው እሱ ነው ለምሳሌ ገንዘብ አጣለው እኮ ቢዬ ኮምፕሮማይዝ ማረገው ነገር ካለ ገንዘብን ወድጃለሁ ማለት ነው ፈርስት ላቤል ለገንዘብ ሰጥቻለሁ ማለት ነው ከነጋናችሁ ወይ ሰዎች ካከበሩኝ ክብር ያወርዱኛል ብዬ አቋሜን ጋ ለእግዚአብሔር ካለኝ አቋም የምንሸራተት ከሆነ አመንዝራኔ ማለት ነው አስቡት አሁንም ያገባችሁ ሰዎች ባሎች በተለይ አስቡት ሚስታችሁ የሆኑ ወንዶች ሲመጡ መልኳን ቀይር ብታደርግ ወድሃለሁ ሞትልሃለሁ ስትል የነበረችው ያን ማለት ቢያቀታት እናንተ ምንድነው የሚሰማችሁ ነገሩኝ እስኪ
ደስ ይላችኋል? ከዛ በኋላ ግንኙነታችሁ ጤነኛ ይሆናል? ብዙዎቻችን ግን ከእግዚአብሔር ጋር ባለን ግንኙነት እንደዛ ነን። የወደደ ሰው እንደዚህ አይሆንም። የወደደ ሰው እንደዚህ አይሆንም። በሁሉም ቦታ ያ ፍቅር አይደበቅም። አይደበቅም ያ ፍቅር። አይሰወርም ያ ፍቅር። አታመቻምቹትም ያን ፍቅር። አትሰውሩትም ያን ፍቅር። ሰው እንግዲህ ይላል ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታቸዋልና ለምንድነው? ጎናችሁ ያለውን ሰው በጌታ ነህ ወይ በሉትና አወካላችሁ ከተባባላችሁ ማለት ነው። ካላላችሁ ተው ችግር የለው። ካላችሁ ግን ሞታሃል በሉት። በሉት በደም በለ በደ አብስሩት ነው አርዱት ወይ አብስሩት መታበስሩት ወይ ተገላገልኩ ለሚለው ሰው ነው መታረዱት ወይ እኔ ሳላገባ ለሚለው ሰው ነው ሞታሃል በሉት። ስለዚህ በመድር ያለውን ምን አትበል ነው የሚለው አታስብ አታስብ። ጌታ ስሙ ይባረክ። ሞታችኋልና ህይወታችሁ በእግዚአብሔር ከክርስቶስ ጋር ምን ብሏልና ተሰውሯልና ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ ምናችሁ የሆነ ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከርሱ ጋር በክብር ትገለጣላችሁ። አሜን። ክርስቶስ ሲገለጥ እኛ ዋይ ዋይ ከሚሉት አይደለንም። እንደዚህ ከሆነ ምን ከተለው ከርሱ ጋር አብረን በክብር ምን እንላለን? ለምን አሁን የመከራው ተካፋይ ሆነናል? አሁን የደስታው ተካፋይ ሆነናል? አሁን የነቀፌታው ተካፋይ ሆነናል? አሁን የፍቅሩ ተካፋይ ሆነናል? አሁን እሱን የተካፈለ ሰው በሚገለጥበት ጊዜ ደግሞ ክብሩን አብሮ ይካፈላል። እርሱ አብሮ በክብር ይመጣል። ጌታ ስሙ የተባረከ ይሁን። ሌሎቹ ታች ሆነው ዋይ ዋይ ሲሉ እሱ ግን በደመና አብሮ ጌታ ስሙ የተባረከ ይሁን ከክርስቶስ ጋር ይመጣል። አሜን። ጌታ ሲመጣ ይላል እኮ ተሰሎንቄ ላይ ከቅዱሳኑ ጋር ሊገረምና ሊከብር ይመጣል ይላል። ከማን ጋር ነው የሚመጣው? ከቅዱሳኑ ከተለዩት ጋር የሱ ከሆኑት ጋር። ጌታ ስሙ የተባረከ ይሁን። ለዛ ዝግጁ መሆን የሚፈልግ ሰው ነው ይሄን ጸሎት መጸለይ ያለበት። የኔ መሻት አንተ ነህ። የኔ ፍላጎት አንተ ነህ። አንተን ካገኘው በኋላ ሁሉን አገኛለሁ። ህይወቴ ስራ ፈት አይሆንም። ነገሬ ስራ ፈት አይሆንም። ሃሌሉያ። ተግባባን? ተግባብተናል? ሃሌሉያ። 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 ተስፋ ቆረጡ በእውነት። እኔ ተስፋ ቆረጥኩ አንድ ጊዜ። ከዛ በኋላ በቃ ምንም ምክንያቱም ያገኛችሁ ሲመስላችሁ ታጣላችሁ። ጥቂት ጊዜ ከናንተ ጋር ይሰነብትና ተመልሶ ይሄዳል። የማይሄድ ነገር የለም። ሁሉ ነገር ጥቂት ሰንብቶ ይሄዳል። ስለዚህ መጨረሻ ላይ አንድ ውሳኔ መወሰን ያስፈልጋል። የማይሄድ ጌታ ነው ስሙ ይባረክ። በቃ አሁን ያንም ይሄንም ባንተ በኩል ማግኘት ሳይሆን ምፈልገው አንተን ራስህን ማግኘት ነው ምፈልገው። በቃ ይሄ ሰው አስደናቂ ታምራታዊ ህይወት ነው የሚኖረው። ከዛ ጊዜ ጀምሮ እሱ የማያቀው ማለት ነው እሱ የማያቀው። ዛሬ ይሄን ጸሎት እንጸልያለን። ወይኔ ወገኖች እመኑኝ፣ በቃ ምንም ታጡት ነገር የለም። ምንም ግን ምንም ላላጣ ብዬ አይደለም። በቃ ሌላው ታማኝ አይደለም፣ ሌላው ነዋሪ አይደለም። ሁሉ ነገር ጊዜያዊ ነው። ችግር ጊዜያዊ ነው። ሀብት ጊዜያዊ ነው። ሀዘን ጊዜያዊ ነው። ደስታም ጊዜያዊ ነው። በሰላሳ ዓመት ኑሯችሁ ውስጥ መማር አለባችሁ። መቼም ሰላሳ ዓመት እዚህ ምድር ላይ ከቆያችሁ ስንት ጊዜ ያዝናችኋል? ያ ሀዘን ቆይቷል? ጸንቷል? አይቆይም አይደለም? ስንት ጊዜ ዛሬ እንደው የዛሬን ወጣት ይሆን ብሎ የሚያቀሰው አለ? እስኪ የሚያሳይኝ እጁ እንደው ዛሬን የዛሬን ገላግለኝ እንጂ ብሎ የሚያቀሰው አይደለ? ከዛ ሺ ሁለተኛስ ደግሞ የሚያቀሰው እንደገና ሌላ አጋጥሞት ደግሞ ዛሬ ነው እባክህ እንደው በቃ። እኔ አሁን በጣም የከበደ ነገር እንደዚህ መጥቶ ሲታየኝ በቃ ስንቱን ዛሬን ዛሬን ብዬ አልፌያለሁ። ሁሉም ነገር ጊዜያዊ ነው። ምንም ጊዜያዊ ያልሆነ ነገር የለም በዚህ ምድር ላይ። የሚታየው ሁሉ የጊዜው ነው ይላል። ቴምፖራል ነው የሚታየው ሁሉ። ጌታ ስሙ የተባረከ ይሁን።
جن يزال عالم كبر على جيت اسمه يبارك أنتو يمينور لزال عالم يمينور نا جيت اسمه على لذي أتسرو على لزال عالم لمينور أسرو لفو فلقوسون أنقاقوسون هاليلويا أني أندسو أندي بيلدسي لينال أنت بق أكايه هني بق أنيال بترو تدرسي لينال بك أسكي بلوت بك أنت تبك أنيال فيتهن مايتي بك أنيال كبرهن مايتي بك أنيال سمهن بلبي مترات يبك أنيال بأونتي هي في اللاغوتو يهونا سو بأونتي هي مشاتو يهونا سو اكزياب هير ياركوال اكزياب هير ياركوال يانا يو هينا يو من من أجل أسفل لقيم يانت فققتا يبك أنيال بلوسكي يانت فققتا يبك أنيال يانت فيت يبك أنيال أنتن مايت يبك أنيال جيتا تشون كايا تشوت يبك أتشوال هاليلويا ارسود بنانت عند مزمور هولي دسي ميلينيال أينو تشيك هايو انجرو كسماني يميل مزمور تاستو سالة تشوال ليلا من ياشانيال من ياسفل لغنيال اسكي أسبوت أسبوت يود وداتشون اكزيابير انكا غنيال تشوت يبك أتشوال سلازي يت ألو تاتشن ماكل شرشي ميداتشن ماكل ياملوكواتشن ماكل السو يهون بغيتا بي يسوس السو يهون بغيتا بي يسوس السو يهون بغيتا بي يسوس السو يهون ليلا ونگر هلو يجعمر على لغيتا انديو باتعمرو ما انت تبك عنيا لمالتا لبن وغنوشي مكا وجلللن وجساتو ودركو كالن مارج يللن يللن بلا مارج عدو سبون انت ينين كالن انتي ينينش كالن انت كفترات مكاكل ليتي يني بكور عدو كالن للا من فالجالن وجنوشي للا من فكر فالجالن للا من كبر فالجالن للا من هابتن فالجالن للا من سلطان فالجالن لولو ودنيا زمبل كالن أينو تشوك هايون ليلا من نفلقالن من نديين نفلقالن من نديشو من نفلقالن من ندي أكبر نفلقالن من أنتون ديلن نفلقالن إرسو بسماتشن كتران يسماينا يمدير فتاري بسمي كتران من ندي تران يفلقالن من ندي تران يفلقالن إرسو وده بيتو ناقبا كالن وده تنو مقبات مفلقو إرسو وده منو ربت كقاب بزين اني من يعلم قبجة فلقالو من يعلم كبر فلقالو من يعلم فكر فلقالو لولو نابلو بدمو مقبات كست اي ودسو مقبات كاقينيو ودسو مقبات كاقينيو بسو زند متاوك ان كاقينيو سمي بسو زند كتاوك بسو ككبرك زي من الله ليلة من كبر ياسفر لقينيال سن ماغنيتي بك انيال السون ماغنيت يبقى عني على وجهه بزي زمن كوين على الصوت تشومو يشارلو نورو يموت هالو انكت كتاو يجزوس يموتو عين انكت كتاو يجزوس واتش موتو انديت انديتك ابرون كونسان ناتشو عين زاري متاسباتشو يلم لنين على النانتجن اكزيابير لمن فاللجوجن يزلالا متاسبات تتافا لاتشو يلالجيتا سمي بارك لما تفلقوا تلن أنت لما فلقوا لني لجوتشي تشجر لينا تشو بيتي تشجر لينو سرائي تشجر لينو تأنيناتي تشجر لينو آو تشجر لينو نقر جن رسون لقنانيو رسوكو حاكمينو رسوكو دستاينو رسوكو رفتينو رسوكو مولاتينو بسوبة كولي هون نقر ماغيين سايحون يني علاما سون ماغييتنو يني في اللقاء سون ما قنيتناو اندي يميل سو كاني غاري يتسألي عال تانا سونا نتسألي عالان اندي يميل سو يتسألو تكنس لهنا نتسألي عالان بقي تابا يسوس هين تيليبجين يا ياتشو يا اللاتشو كاني غار عبراتشو تسأليو كاني غد كوانقوا كوغن ليتو يتقران بما نتاوك اكزي ياوكن بما نتاي اكزي يايين السونو እግዚአብሔር ስሙ የተባረከ ይሁን ስለዚህ ድምጻችሁን አውጡና ጸልዩ የጸሎት ጊዜ ነው ስምህ ይባረክ ጌታ ሆይ እንፈልጋለን
እንፈልጋለን አባት ሆይ ፋዘር እንፈልጋለን አባት ሆይ እንፈልጋለን ሌሎችን ፍለጋ መንከራተት እና ቆማለን ጌታ ሆይ አንተን አፈላላጊ አናደርግህም የምንፈልገውን ነገር አፈላላጊ አናደርግህም የምንፈልገውን ነገር ሰራተኛ አናደርግህም ፍቅረኛ እናደርጋለን ወዳጅ እናደርጋለን የጓዳችን ሰራተኛ አናደርግህም የቢዝነሳችን ሰራተኛ አናደርግህም የህይወታችን ራስ እናደርጋለን የህይወታችን ራስ እናረጋለን ፍቅረኛችን እናረጋለን ወዳጃችን እናረጋለን እግዚአብሔር ሆይ በጌታ በኢየሱስ ስም ዛሬ ልባችን በፊት እናፈሳለን እንግዳ ፍቅርን ሁሉ ከልባችን ላይ አውጥተን እንጥላለን በጌታ በኢየሱስ ስም ሃሌሉያ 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 ፋዘር ስም ብሩክ ይሁን መዝሙር 34ን አነባለሁ ታዳምጡኛላችሁ ካንድ ልጀምረው በጣም እግዚአብሔርን ሁሉ ጊዜ ይባርከዋለሁ ምስጋናው ዘውትር ካፌ አይለይም ነፍሴ በእግዚአብሔር ተመካች ቱታንም ይህን ሰምተው ሐሴት ያደርጋሉ ሃሌሉያ ኑና ከኔ ጋር እግዚአብሔርን አክብሩት ስሙን በአንድነት ከፍ ከፍ እናድርግ እግዚአብሔርን ፈለኩት እርሱም መለሰልኝ እግዚአብሔርን ነው ራሱን ከዛስ ከፍራቴ ሁሉ አዳነኝ እግዚአብሔርን ፈልገን ስናገኘው እንድናለን ጌታ ስሙ ይባረክ መዳኒቱ መንገዱስ ነው እግዚአብሔርን ፈለኩት እርሱም መለሰልኝ ከፍራቴም ሁሉ አዳነኝ ወደ እርሱ የሚመለከቱ ያበራሉ ፊታቸውም ከቶ አያፍርም ይህ ችግረኛ ጮኸ እግዚአብሔርም ሰማው ከመከራው ሁሉ አዳነው እግዚአብሔር ስሙ ይባረክ ቁጥር 10 ላይ ላንብብላችሁ ቁጥር 9 ላይ እናንተ ቅዱሳኑ እግዚአብሔርን ፍሩት እርሱን የሚፈሩት አንዳች አያጡም በብሉይ ኪዳን ውደዱት ለማለት ይከብዳቸዋልና ፍሩት ነው የሚሉት በአዲስ ኪዳን ግን ጌታ የሚለን ውደዱኝ ነው የሚለን እኔ እናንተን ወዳጆቼ ብያቸዋለሁ አለ ወዳጆቹ ከሆነን ደግሞ ምን በሉኝ ነው የሚለን ውደዱኝ ነው የሚለን ስለዚህ እንደዛ ብለን ማንበብ እንችላለን ክብር ለጌታ ይሁን እናንተ ቅዱሳኑ እግዚአብሔርን ውደዱት እርሱን የሚወዱት አንዳች አያጡምና መንገዱ እሱ ነው እሱን የሚወዱት አንዳች አያጡምና አንበሶች ሊያጡ ሊራቡ ይችላሉ አንበሶች ማለት ሃያላኖች በትምህርት በእውቀት በዘር በስልጣን ሃያላን የሆኑ ማለት ነው አንበሶች ሊያጡ ሊራቡ ይችላሉ እግዚአብሔርን የሚሹ ግን መልካም ነገር አይጎልባቸውም እግዚአብሔርን ራሱን የሚሹ ግን መልካም ነገር አይጎልባቸውም መልካም ነገር አይጎልባቸው ልጆቼ ሆይ ኑ ስሙኝ እግዚአብሔርን መውደድ አስተምራቸዋለሁ ህይወትን የሚወድ በጎን ያይ ዘንድ እድሜን የሚመኝ ማን ነው ይላል ልጆቼ ሆይ ኑ ስሙኝ እግዚአብሔርን መውደድ አስተምራቸዋለሁ እግዚአብሔርን የሚወዱት አንበሶች ይራባሉ ያንበሳ ደቦሎች ያጣሉ እግዚአብሔርን የሚወዱት ግን ከበጎ ነገር አንዳች አይጎሉም የእግዚአብሔር ወዳጆች አይጎሉም እግዚአብሔር ለነሱ በጎ የሆነውን ነገር አያሳጣቸውም ጌታ ስሙ ይባረክ ያውቅላቸዋል ለነሱ በጎ የሆነውን ስለዚህ አንደበታችሁን ክፈቱና ጸልዩ ይህን ቴሌቪዥን እያያችሁ ያላችሁ ሰዎች
እግዚአብሔር ወይ ፈለጋ ያንተ ነበሉት በቃ ተውኩኝ ያን መፈለግ በቃ ተውኩኝ ያኛውን መፈለግ በልጅነታችሁ ጌታን ያገኛችሁ የዛሬ 10 አመት የ20 አመት ያገኛችሁ መፈለግን የተዋችሁ ካላችሁ እግዚአብሔር ሆይ ወደ መጀመሪያ ፍቅሬ ተመልሻለሁ አንተ የመጀመሪያ ፍቅረኛዬ ነህ የመጀመሪያ ወዳጄ ነህ ማንንም በማይወደኝ ጊዜ ወደኸኛል ማንንም ባላየኝ ጊዜ አይተኸኛል በተናኩ ጊዜ አክብረኸኛል ወደ መጀመሪያ ፍቅረኛዬ ወደ አንተ ተመልሻለሁ ወደ መጀመሪያ ፍቅረኛዬ ወደ አንተ ተመልሻለሁ የመጀመሪያ ፍቅርን ላንተ ሰጣለሁ የልቤን ድንግልና ላንተ ሰጣለሁ የልቤን ፍቅር ላንተ ሰጣለሁ ከዚህ በኋላ ለማንም አልሰዋም ለማንም አላዘምም ለማንም አልዘምርም ክብር አንተ ነህ ጌታ ሆይ ሃሌሉያ በሉ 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 ንገሩት የኔን አትከተሉ የራሳችሁን ጌታ የሆነ የምትነዱበት ሰው ምነዳችሁን አይደለም ይፈልገው ነፍሳችሁን አፍስሱለት ነፍሳችሁን አፍስሱለት ከነፍሳችሁ ውስጥ የወጣ ነገር ንገሩት ከልባችሁ ውስጥ የፈለቀ ነገር ንገሩት ንገሩት እሱን ሃሌሉያ ጌታ ሆይ እኔ ስወድሃለሁ ማሽዶ ባላፋዲያም ረባሱ ሰልጣን ቢሆን ያልፋል ሀብት ቢሆን ይጠፋል ውበትና ግርማ ይረግፋል ነገር ግን የእግዚአብሔር ፍቅር ለዘላለም ይኖራል እየለለን የሚወደን እያለን የሚወደን ደክመን የሚወደን አተን የሚወደን ጤና ሆነን የሚወደን በሽተኛ ሆነን የሚወደን ኃጢአተኛ ሆነን የወደደን ሁሉ ጊዜ የሚወደን እሱ ነው ሁሉ ጊዜ የሚወደን የማይሸሽ እሱ ነው ጊዜያዊ ያልሆነ እሱ ነው ታማኝ እሱ ነው ከጊዜው ጋር የነጎድን ሰዎች እንመለሳለን ወረት የማጠቃው እሱ ነው ወረተኛ የሆነን ዛሬ ከወረትን እንተውና ወደ እሱ እንመለሳለን ወረት የማቀው ፍቅር የእግዚአብሔር ፍቅር ነው ወደ እሱ እንመለሳለን የርሱን ፊት እንሻለን ያን በባዶነታችን የወደደንን እሱን በልጅነታችን የወደደንን እሱን ሃሌሉያ ወደኛልና ወደሃለሁ ኢየሱስ ሰው ዓለሙን ሁሉ አትርፎ ጌታን ካጎደለ ጎሏል ወገኖቼ ንገሩት ያለህኝ ሀብት አንተ ነህ ያለህኝ ክብር አንተ ነህ ያለህኝ ደስታ አንተ ነህ ከጊዜው ጋር መሄዴን ይቅር በለኝ ለጊዜው አንተን መርሳቴን ይቅር በለኝ ዛሬ ወደ ፍቅርህ መለሳለሁ የኔ ፍቅር ወድሃለሁ ያብር ሆይ ቻላካራ ባሽደ ለበረዳ ለበረዳ ለራባጋዳ ምንም ማጣሁ በያላማረረም ጎደለኝ በያላማረረም አይኖቼ አይኖች ካዩይ ለኔ ይበቃኛል ከሀብት ይበቃኛል ከስልጣን ይበቃኛል ከተድላ ይበቃኛል አንተ ይቅር ካልከኝ በቄ ነው ከማርከኝ በቄ ነው ከተቀበልከኝ በቄ ነው ፊቴን ከተቀበልከው ይበቃኛል ጌታ ሆይ በሱ ተቀባይነትን ያገኘ ሰው የታደለ ሰው ነው ሉሉ ና ያለው ሰው የታደለ ሰው ነው ና ወድጄሃለሁ ያለው ሰው ባይኑ ጥቅሻ የጠራው ሰው ፈገግታውን ያሳየው ሰው የታደለ ሰው ነው እሱን ካገኘው ይበቃኛል ጌታዬ ሆይ በሉት ፊትህ ከበራልኝ ይበቃኛል አይንህ ካየኝ ይበቃኛል ሃሌሉያ ሃሌሉያ
Hallelujah. Negarut, negarut, negarut. Negarut. ጌታ በጊዜ ራሱን የገለጠላችሁ አመስግኑት ስለገለጥከልኝ ወዳጄ ስለሆንከኝ እሱ በግለት ነው የወደደን ወገኖቼ አንዴ ስሙኝ አንዴ ስሙኝ አንዴ ስሙኝ እሱ በቀዘቀዘ ፍቅር አይደለም የወደደን እጁን በኪሱ አድርጎ አይደለም የወደደን ነፍሱን በመስቀል ላይ በዛ አድርጎ ነው የወደደን ባዋጅ ወዳችኋለሁ አይደለም ያለን በመስቀል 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 ሃሌሉያ ስለዚህ መልሱለት ንገሩት ከድካሙ ፍሬውን ያያል ከመስቀል ድካሙ የሚያየው ይሄን ነው እንግዶችን አስወጣለሁ በሉት በቃ ባንተና በኔ መካከል የገቡ ወረተኛ የሆንኩበትን ነገር ሁሉ ጥላለሁ ሃሌሉያ እንግዶችን አውጥቼ ጥላለሁ በሉት በሉ ንገሩት እንግዶችን አውጥቼ ጥላለሁ ደባል ፍቅርን አውጥቼ ጥላለሁ ፋዘር እንግዶችን አውጥተን እንጥላለን እንግዶችን ጣዖታት አውጥተን እንጥላለን የክብርን ስፍራ ያዙትን ልባችን ያዙትን አውጥተን እንጥላለን እኔ እኮ የጌታ ፍቅር ይገርመኛል እኔ እኮ በቃ ማለት እኛ ምናቀው ይሄ የምንድን ነው የመወደድ የመወለድ ፍቅር ነው አይደለ አይደለም ስሙኝ ጌታ የሚወዳቸውን አገኛቸው አንድ ቀን ከኔ ጋር ናችሁ ቴሌቪዥን እያያችሁ ያላችሁ የሚወዳቸውን አገኛቸው ቃሉን ሰፍ ብለው የሚሰሙ ማለት ነው በቃ የሱ የሚሆኑ ምክንያቱም የሱ የሚሆነው በቃሉ የመጣ ነው አይሁዳዊ ሁሉ አይደለም እና ከዛ የስጋ ቤተሰቦቹ መጡ እና ሰዎች መጡና ወንድሞች ይፈልጉሃል እናትም ትፈልጋለች አሉት። የኔ እናቴ ማናት? ወንድሞቼስ እነማናቸው? ምንድነው የምትረዱት? ምንድነው የምትረዱት እስኪ? ወንድሜ ማን ነው? እናቴስ ማናት ለኔ? ለኔኮ ወንድሞቼም እናቶቼም እነዚህ ናቸው አለ። ያባቴን ቃል ሰምተው እኔና እናንተን ማለት ነው። He denies somebody የሆነን ነገር ክዶ ነው እኔን የወደደኝ እኛ ግን እናደላለን እኛ ግን እናቴ ካልና እንመለስም ወንድሜ ካልና እንመለስም እህቴ ካልና እንመለስም ኢየሱስ ግን እናቴ ማናት ወንድሞቼስ እነማን ናቸው እኛ እንደዛ ነው ምን ወደው ከእናታችን እናስበልጣዋለን ከወንድማችን እናስበልጣዋለን እኔ እና እናንተ እሱ ግን አስበልጦ ወዶናል ከራሱ ማስበልጦ ወዶናል ፍቅርን በዚህ አውቀናል እናቴ ከመታዝንብኝማ ጌታን መከተል ይቅርብኝ እናቴ ከመታዝንብኝ ቸርች መሄድ ይቅርብኝ የሚሉ እኮ ሰዎች አሉ ማፍሩ ማለት ነው ያልገባቸው የጌታ ፍቅር ያልገባቸው እሱ ግን ራሱንም የሱ የሆነውንም ነገረን ለኔ ወንድሞቼ እነዚህ ናቸው አለን እህቴ ወንድሜ እነዚህ ናቸው አለን ህብረተሰቡ ይቃወመኛል ብሎ ጌታ የማይቀበል ሰው አለ ከጌታ ህብረተሰብ የሚበልጥበት ሚስቴ የሆነ ነገር ትለኛለች ብሎ ጌታን በይፋ መከተል የማይፈልግ ሰው አለ በይፋ የማይከተል ሰው ሚስቱ የምትበልጥበት ልጁ የሚበልጥበት ስራው የሚበልጥበት
جيت أجن منم سايبل تبت سماي سمايات انتتو كبرون انتتو متو نفسه لينيا بيزار جوسات زاري جيت هوي بيسوس من قدانا قرهلو يراقف زاري كهزب لا يراقف زاري بيسوس كنيا لاي بزي سامنت يراقف عبات هوي يودك ابن فكر ينسا جيت هوي فكرن تلحال بالحال زاري نانا سالن زاري فكرن نانا سالن بجيت بيسوس فازر سم بروكي هون من البعض بمكاكلاتشن يالاتشو جيتا يسوسن هنا هون ماورا هون جيتا بزوجاتشن مسكالان جيتاتشن لارجن من زورو السو جيتا يسوس سلنيا يتسك على باتنو جن تزلاي لنيتشلال لباتشن لاي بزونا غير نكسولي ونيتشلال زاري بلبي السون مانجا سفر لقالو يسوسن ودهيوتي ناقبا نقص ما لتفرلقالو يمتلو سووش اهون قطلو ودليلا تسألوت كميداتشن وداملكو كميداتشن بفيت انانتن اقابزالو لانانتن تسألي عالن فتن بلاتشنو اهين تسألوت كنياقار متسألي يمتفرلقو لزي فكر ملاش مستقات فرلقالو جيتان بيوتي مانقص فرلقالو متلو فتناتشنو بزو ألتأيك أتشوهم فتنا تشوهنو راسا تشوه راسا تشوه فتنا تشوهنو الزامي الله تشوه زهم بفكر مسناك يا يلّم ملال متصاف كدوس جيتان يمي ود سو تسناك لو يودكم بزوج سوّج بشرّة لا يتسناك لو ميودكوت بفكر هذا اللّم بهونو جيزي سوّج ببزوج مكنيات وده جيتاي مت وده خزابير بيت وده بيت كريستياني مت عارلو هني لو ود ده تشو جيتان نفسات تشو ليست وسايهون يتسبّك الله تشو مسوسايهون مين مسكرهم بشرّة لا يندم التاوكوتناو هني جيتان كتقبلكو بحالا بالا جينيو مكينا جينيو بيت أغنيو سلو هنا بيت لما أغنيت سو ودى چرچي مطال بيت لما أغنيت سو ودى مركاتو نميدي عالبت مركاتو يمايسات أنجن يزلالم هيوتنو جيتا يسوس بچا يميسات يزلالم هيوت دستا السو يزلالم رفت لجنت سماياوي لجنت يسوس بچا يميسات چرچ السن تاكرب لنا لك فازر نام سجن هلن نانت وسناتش سلوت أتشو جيتا يباركا تشو جاتشو نان سننا عبر نتألي هلن اني ملون عبر أتشو تلالا تشو كزيابير عملاكوي بزلالن فكر سلوت ددكين عم سجن هلن كو ددكين كتلك فكر هي تنسا لجين يسوس كرسوسن بيزاي اندهون لمسك الموت عصال لفسل ستهو أمسكن هالو جيتا يسوس هوي اسكموت درس سلوت ددكين أمسكن هالو زاري لزي فكره راسين اسهت هالو يهوتي جيتا نادانيا درجي تك أبي يهالو سيطانن سراون كجالو أنتن بيتشا يهوتي جيتا درجي اكتل هالو بجيتا بيسوس سم سلتك أبل كنيا مسكن هالو تباركوا كاجل جاي وش قاتن إيش ديك أكو يونا بقت عينات نجنا نجلا هاليلويا